ለአንድሮይድ ቨርሽን ለሆኑት ለሳምሰንግ ለተለያዩ ቴክኖሎጂ ስልኮች የሚሆን እንዲሁም ደግሞ ከአፕ ስቶር ላይ አፕሊኬሽኑ ማውረድ የምንችለው ለአፕል ስልኮች ወይም ደግሞ ለአፕል ታብሌቶች መጠቀም እንችላለን። እዚህ ጋር እንደምናየው ፔመንቱ ከ0 እስከ 2 ደቂቃ የሚወስድ ከሆነ እስከ 0.13 USD ከ3 እስከ 4 ደቂቃ 0.25 USD እንዲሁም ደግሞ ወደ ታች እየወረድን ስንሄድ እስከ 30 ደቂቃ ከቆየንና ከ35 ደቂቃ በላይ ከቆየን ከ$2.25 ዶላር በላይ የሚከፍለን አፕሊኬሽን ወይም ደግሞ ዌብሳይት ነው ማለት ነው። ሰላም ጤና ይስጥልኝ እንዴት አላችሁ የባራቴክ ቤተሰቦች ተስፋ ነኝ ከባራቴክ ዛሬ በአዲስ ቪዲዮ ተመልሻለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ ባራቴክን ሰብስክራይብ እንድታደርጉ ላይክ ሼር እንድታደርጉ እጋብዛችኋለሁ። ያላችሁን ማንኛውንም አስተያየት ኮሜንት ላይ ጻፉልኝ። የተለያዩ የቴክኖሎጂ ቪዲዮዎችን ገንዘብ ማግኛ ሜተዶችንና የሶፍትዌር አፕሊኬሽኖችን ትምህርት ታገኙበታላችሁ። ዛሬ ይዤላችሁ የመጣሁት አንድ ጥሩ መረጃ ነው እንደምትወዱት ተስፋ አደርጋለሁ። ይሄን ቪዲዮ እስቲ ላይክ በማድረግ እንጀምር አበረታቱን። አሁን ቀጥታ ወደ ቪዲዮ ዌብሳይቱን ስንመለከተው ይሄን ይመስላል። እኛ ኢትዮጵያ ውስጥ ፔመንት ኦፕሽንስ ታይፕስ ኦፍ ሪዋርድስ ኢን ኢትዮጵያ ይላል። በኢትዮጵያ ውስጥ ያሉ የተለያዩ ሰርቬይንግ ዳታዎችን በመሙላት የምናገኘው ሲሆን ከ0.13 ዶላር እስከ 2.25 ወይም ደግሞ ከዛ በላይ እንደ ኢትዮጵያ ኮንቴክስት ልናገኝበት የምንችል ነው። እኛ አሁን ባለንበት ሁኔታ ይኸው እዚህ ጋር እንደምናየው ከ0.13 ዶላር እስከ 2.25 ዶላር ማግኘት የሚያስችለን ሰርቬዎችን የተለያዩ ጥያቄዎችን በመመለስ ነው። ኢትዮጵያ ውስጥ አሁን ባለው ሁኔታ በፔፓል ነው ክፍያው የሚፈጽመው። ልክ 10 ዩሮ ሲደርስ ቀጥታ ወደ ፔፓል አካውንታችን አውቶማቲካሊ ትራንስፈር ያደርጋል ማለት ነው። ስለዚህ ይኸው እዚህ ጋር እንመጣና ከታች ከላይተን ካንትሪስ እነኛ አሁን ይሄ የሚሰራው ይኸውላችሁ እዚህ ጋር የተዘረዘሩ ሀገሮች አሉ። በእነኛ ሀገሮች ላይ ሁሉ በስተቀኝ በኩል በመታያቸው ይኸው እዚህ ጋር በማሳያችሁ በተዘረዘሩት ሀገሮች ላይ ሁሉ የሚሰራ አፕሊኬሽን ነው። እንዲሁም ከታች እዚህ ጋር እንደምታዩት ለአንድሮይድ ቨርሽን ለሆኑት ለሳምሰንግ ለተለያዩ ቴክኖሎጂ ስልኮች የሚሆን እንዲሁም ደግሞ ከአፕ ስቶር ላይ አፕሊኬሽኑ ማውረድ የምንችለው ለአፕል ስልኮች ወይም ደግሞ ለአፕል ታብሌቶች መጠቀም እንችላለን። እዚህ ጋር እንደምናየው ፔመንቱ ከ0 እስከ 2 ደቂቃ የሚወስድ ከሆነ እስከ 0.13 USD ከ3 እስከ 4 ደቂቃ 0.25 USD እንዲሁም ደግሞ ወደ ታች እየወረድን ስንሄድ እስከ 30 ደቂቃ ከቆየንና ከ35 ደቂቃ በላይ ከቆየን ከ$2.25 ዶላር በላይ የሚከፍለን አፕሊኬሽን ወይም ደግሞ ዌብሳይት ነው ማለት ነው። ስለዚህ አሁን ቀጥታ ስንገባ እዚህ ጋር በቢጫ እንደምታዩት እቺኛው ጆይን ቱዴይ እንላለን። ልክ እሱን ስንል ወደሚቀጥለው ይወስደናል። ያው ሳይን አፕ ፖርታል ትሪያባ ኢትዮጵያ በስፔሲፊካሊ ኢትዮጵያ ውስጥ ያሉ ሰርቬዎችን ነው የሚያመጣል እኛን ያማከሉ ማለት ነው። ከዛ እዚህ ጋር እንመጣና ከዚህ በፊት የከፈታችሁት አካውንት ካለ ቀጥታ ሎጊን ትላላችሁ። አይ አዲስ ምን ከፍት ከሆነ ግን ቀጥታ ሳይን አፕ እንላለን። ጾታችንን እንመርጣለን ወንድ ወይ ሴት፣ ኢሜል እናስገባለን፣ ፓስወርድ እናስገባለን። ከዛ ዴት ኦፍ በርዝ እናስገባና ፕራይቬሲ ኖቲስ እና ተርም ኤንድ ኮንዲሽኖችን እዚህ ጋር ክሊክ አድርገን ቀጥታ ሬጂስተር እንለዋለን። ፓስወርዳችሁን ስታስገቡ ከኤ እስከ ዜድ በካፒታል ወይም ደግሞ በስሞል ማካተት አለበት። እንዲሁም ደግሞ ቢያንስ እነኚህን ካራክተሪስቲክሶችን መያዝ አለበት። ሃሽታግ ዶላር ጥያቄ ምልክት ያለውን ማካተቱን እንዳትረሱ። ፓስወርድ ላይ ዴት ኦፍ በርዛችሁን እዚህ ጋር መታችሁ አድጀስት አድርጋችሁ ትመርጣላችሁ። እዚህ ጋር እንመጣና አሁን ቀጥታ ምን እንለዋለን I agree to the privacy notice and terms and conditions የሚለውን ከዛ ቀጥታ ሬጂስተር ማድረግ ነው። ከዛ ቀጥታ ትመጣላችሁ። ልክ ሎጊን ስትሉ እንደዚህ ያመጣል። ፈርስት ኔም እዚህ ጋር እንደምታዩት ዩር አካውንት ኖት የት አክቲቭ ይላል። እሱን አክቲቭ ለማድረግ የምታደርጉት ምንድነው ዌልካም ቱ ትሪያባ ኢትዮጵያ ይላል። to complete registration please check your email or spam folder and follow the instruction to activate your account ወደ ኢሜላችሁ ሚልክላችሁ አድራሻ አለ እዛ ላይ ሄዳችሁ ኖቲፋይ ታረጉታላችሁ። እስቲ አሁን ቀጥታ ወደ ኢሜላችን እንሄዳለን። ይሄው ኢሜላችን እዚህ ጋር እንደምታዩት የመጀመሪያው ላይ ትሪያባ ኢትዮጵያ ዌልካም ቱ ትሪያባ ኢትዮጵያ የሚል
ቬሪፊኬሽን ልኮልኛል። እሱን thank you for your joining Triaba Ethiopia. In order to confirm your membership email address, please click the following link. ልክ የላከላችሁን ሊንክ ክሊክ ታደርጋላችሁ። አሁን ኮንፊርም እያደረጋችሁ ነው ራሳችሁ ስለመሆናችሁ ማለት ነው። ከዛ በኋላ ሎጊን ኢን ፖርታል Triaba Ethiopia ላይ አሁን የሚቀጥለው ስቴፕ ምንድነው? ኮንፊርም አድርጋችኋል። ቅድም በሰጣችሁት ሎጊን ማድረግ ነው። ኢሜል የከፈታችሁት ኢሜል አለ። በኢሜላችሁና በስማችሁ ቅድም ሳይን አፕ ነበር ያደረጋችሁት። አሁን ግን ሎጊን ነው የምንለው። ልክ ሎጊን ስትሉ ከዛ ምን ይላችኋል? we have updated how we handle some of your personal data ይላል። ይሄን አግሪ እናደርጋለን። I agree to participate in survey and other market research activities. በሰርቬይ እና ሪሰርች አክቲቪቲ ላይ ለመሳተፍ ዝግጁ ነኝ ትላላችሁ። I agree use of cookies for market research purpose. እንዲሁም ሁለተኛ ሶስተኛ I agree to collection and or sharing of my mobile advertising advertise or other ከዛ እሱንም አግሪ ሁሉንም እዚህ ጋር ያሉትን አግሪ እናደርጋለን ተስማምተን እንደምንሰራ። ከዛ መጨረሻ ላይ አፕዴት እንለዋለን። ከዛ ልክ እንደገባ ነው እዚህ ጋር እንመጣለን። ሰርቬይ ያለልን 30 ደቂቃ ይፈጃል ይልናል። ስንት 1.62 USD እናገኛለን ይላል። ቴክ ሰርቬይ እንለዋለን። ያሉትን ሰርቬዮች ቀጥታ ያመጣልናል። ከዛ ሰርቬይን ቀጥታ መስራት ትጀምራላችሁ። እስከ 30 ደቂቃ ሊወስድ ይችላል። ከዛ በኋላ ከ30 ደቂቃ በኋላ $1.62 በ30 ደቂቃ አገኛችሁ ማለት ነው። ስለዚህ ይሄን አፕሊኬሽን እንድትጠቀሙበት በጣም ሪከመንድ አደርጋችኋለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። ያሉትን ነገር ሌላ ጊዜ ጨምሬ ያሳያችኋለሁ። በተመሳሳይ ቪዲዮ እስክንገናኝ ቸር ይግጠመን።